ምክንያት በተሞላበት መንገድ አሳሪን ሰንዝሬ አስተዋጽኦ አበረክት እንደው ወንድም በዛሬው ዕለት የሚበምስቶች ምክር ቤት የተጀመረውን የታወጀውን የአስቸኳይ ጊዜ አዋጅ ፓርላማው እንዲያጸድቀው ቀርቦልናል። አሁንም ካለፉት 5 ዓመታት ስህተቶቻችን ጥፋቶቻችን መማር አለመቻላችን ነው። ያለፉት 5 ዓመታት ያሳዩት አሁን በስልጣን ላይ ያለው መንግስት ራሱን ፖለቲካው ችግር ይፈጥራል። ያንንም ፖለቲካው ችግር ፖለቲካዊ መንገድ ከመፍታት በሆነ ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ነው። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር። ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ አስቸኳይ ጊዜ አዋጆች ታውጀው ተተግብረዋል። ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል። ነገር ግን አንድም ያጣለን ችግር የለም። የተወሰነ የሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው። ለምሳሌ ክሬን ጦርነት መስሉ ይችላል። ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ሲጀመር ያ ጥፋት ወደ መግታት ይሄዳል። በኢትዮጵያ አስከፊ ጦርነት በታሪኳ የቆመው ፖለቲካዊ መንገድ ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብያለሁ። የአማራ ሕዝብ ምናልባትም በሴንትራል በማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ መታደር ምን መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራሩ ይጠቃል። ምንም የሚከፋፍለው አይገባም። ይመጣል አንዱ ከባለፉት ስህተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ የሆኑ ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ይህ ህዝብ መጀመሪያ የብልጽግና መንግስት ጠንካራ ደጋፊ ነበር። ለሁላችንም ግልጽ ነው፣ ጠንካራ ደጋፊ በሂደትም ተስፋዬ የተጣለበት የለውጥ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ የመንግስት ስህተቶች እንዲታረሙ አጥብቆ የጮኸ ህዝብ ነው። አጥብቆ ይሁን እንጂ ስህተቶቹ ከሚታረሙ ይልቅ ተባብሰው በኢትዮጵያ የቅርብ ጊዜ ታሪክ ሆነው በማያውቅ ደረጃ እንደውም በማንነት ላይ የሚደርስ ጥቃትን ተቃውሞ የታገለው ለለውጥ የታገለው ህዝብ የአማራ ህዝብ ማንነቱን መሰረት ያደረገ ጭፍጨፋ በተከታታይ ተፈጸመበት። ከሚኖርበት ቀዬው በገብ በመቶ ሺዎች የሚቆጠሩ መጠጥ ተፈናቀለ። እድሜ ልኩን ያፈራውን ሀብትና ንብረት በየቦታው ትቶ በመፈናቀል ለጉስቁልናና ለውርደት የተደረገበት ሁኔታ ተፈጠረ። ይህም ታርሞ ሰብአዊ ክብሩ እንዲጠበቅ በማንነቱ ላይ የተመሰረቱ ጥቃቶች እንዲቆሙለት በሰላማዊ ሁኔታ መንግስትን ደጋግሞ ሲጠይቅ ይኖራል። ነገር ግን ለመንግስት ያቀረበው በሰላም የመኖር
እና የፈተተ ያቄ ሰሜ ሊያገይ ቀርቶ መንግስት በሚሰጣቸው የተለያየ ፍረጃዎችና የተዛባ ትርጉም ከጊዜ ወደ ጊዜ ተቃቶ ተባብሶ አማራን እረፍት መንሳት ማፈናቀል ሰበብ ፈልጎ መግደል ማንገላታትና ማሰር ወዘተ ተከበሩ የምክር ቤት አባል ካዋጁ ጋር ተያያዥነት ባላችሁ ልክ ነው ያዋጁን አስፈላጊነት ነው እንትን ይያልኩ ያለው አይ ትኩረቱን ወደ አዋጁ አድርጉ እሺ የመንግስት ተቋማት ተልኮ ያለ በሚመስል አቋም ማስከፊ ሁኔታ እየተጋፋበት ይገኛል ስለሆነም አሁን እየተካሄደ ያለው የአማራ ህዝብ የተቃውሞ እንቅስቃሴ እኔ ሞክለው ጥቂት ቡድን ወይ ጽፈኛ ወይ ምናምን የለም ሞክረው የአማራ ህዝብ ነው የአማራ ህዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው የአማራ ህዝብ ከምር ተቆጥቷል የተቆጣን ህዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻልም በእውነቱ ይህን ችግር በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልል ሆነ በሌሎች የስነስርዓት ጥያቄ አለ ሲከረ ሲሞከር ከርሞ አገርም ረከባት ማሲመረው እዚህ ነው እሺ የስነስርዓት ጥያቄ ስላለ እሱ ላይ አሁን ከኔ አሁን ከዚህ በፊት የተናገሩ የተከበሩ ምክር ቤት አባል ምክር ቤቱን እየወነጀሉ ስለሆነ እኛ ይሄንን አስቸኳይ አዋጅ በጽንፈኛው እንጂ በአማራ ህዝብ ላይ አይደለምና ይሄ መስተካከል አለበት አመሰግናለሁ ትክክል ነው ማሳሰቢያውን ወስደው በዛ አግባብ አሳቡን ቢያጠቃልል አመሰግናለሁ የተከበሩ አፈ ጉባኤ ይህ ችግር አሁን በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልልም ሆነ በሌሎች የኢትዮጵያ ክፍሎች ሲሞከር ከርሞ አገርን ወደ ከፋ ጥቃት ጥፋት የመራው ወታደራዊ ኃይል መጠቀም ሳይሆን ፖለቲካዊ ግጭት ነው የሚለምነት አለ የችግሩ መጀመሪያም መጨረሻም ፖለቲካዊ ነው አሁን በአማራ ክልል ሰላምና መረጋጋት እንዲመጣ ከተፈለገ እኔ የሚታየኝ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በጅቡ ያከብረው ከነበረው ህዝብ ጋር እንዲጋጭ ወደ መደረጉ ስተት ነውነት መንግስት በራሱ ክፋትና አቅመሚስነት ያጣው ቅቡልነት መሳሪያ ኃይል ለማስመለስ በመሳሪያ ኃይል ለማስመለስ መሞከር የጥፋት መንገድ ነው ሰራዊቱን ከህዝቡ ጋር አጣቆራጥቶ የሚል እምነት አለ አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ መመለስበት ሁኔታ መፈጠር አለበት ከሶስት ወር በፊት የመከላከያ ሰራዊትን የአማራ ህዝብ ጠባቂ አድርጎ የሚመረከት ህዝብ የነበረ ምክር ቤቱ ቆሙ ነው መጠየቅ ያለበት አሁን ለምን ተፈጠረ አሁን መከላከያ ሲመጣ ያጠፋይ ነው ብሎ ለምን ስጋት ውስጥ ገባ ይሄ በአግባቡ መጤን አለበት የሚል እምነት አለ ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ ሶስተኛ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና አካሄድ ጥያቄ ያለን አካሄድ ጥያቄ እሺ ብዙ ብላለሁ አንዴ የተከበራችሁ እንደማመት ልጅ የተከበሩ አቶ ገዱ አካሄዱ ስታ አይደለም ክልሉን ሲያስተዳድሩ የቆዩ ኖት ብዙም የሚያቁት ነገር አለ አሁን የተነሳ ያለው ከአጀንዳው ውጪ ነው ወደ አጀንዳው ተመልሰው ካነሱ ያንሱ ያለ በለዚያ ግን ደንባችን ላይ የሆነን አካል ብሌም ለማድረግ ዲፌም ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም ያ ስላለ ሌላ መድረክ ላይ ቢያነሱ ሐሳቡን መብቶት ነው እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ አንድ ደቂቃ ሰጥቶታለሁ በጣም አመሰግናለሁ የተከበረው ምክትል አፈ ጉባኤ ብጨርስ ችግር የለው የጋራ ችግራችን ለመፍታት ነው እያቀረብኩ ያለው ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስርዓት ጥያቄ በተግባር እንደሚታየው የተከበረው አንድ የስነስርዓት ጥያቄ ዝም አለ ስነስርዓት ጥያቄ